ጠቅመኛ ወንዶችን መለየት የሚቻለው እንዴት ነው? መልከቶቹን አቀርብላችኋለሁ። አሽሩካ ይከታተሉ። አሽሩካ ቻናል። ሰላም ውድ ተከታታዮቼ እንዴት ናችሁ? ሁሌም ስለምታሳዩኝ ፍቅር እጅግ ከልብ አመሰግናለሁ። የናንተ መልካም ማበረታቻ ይሄው ዛሬ ደግሞ ሌላ ለህይወታችሁ ጠቃሚ የሆነ ሐሳብ ይዤላችሁ እንድመጣ አድርጎኛል። የናንተው አሽሩካ ነኝ። ከአሽሩካ ቻናል መረዳዳት ሐሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ሐሳብ ማጋራት አትርሱ። አደራ እላለሁ። የእሳዳር ጫዋታ ፕሮግራም ጀመረ። አሽሩካ የምርጦች ምርጫ ፈታ ፈታ በሉልኝ አቦ። በፊት ላይ በቀፈላ በፍቅር አስመስለው የሚያስቸግሩት ችኮች ነበሩ። ዘመኑ ደግሞ ተገልብጦ ይሄው ወንዶች በቀፈላ ያስቸገሩ በርካታ እንስቶችን ያስጨነቁም ይገኛሉ። እስቲ ዛሬ ስለናጅሬ በዝብዜ ስለ ወንድ ጥረተኞች እንነጋገር። በጥቅም የታሰረ አፍቃሪሽ ምልክቶቹ ምንድናቸው? በቻናሌ ላይ ከሚኮመቱ ሐሳቦች ቀዳሚውን ስፍራ ከያዙት ውስጥ ፍቅር እኮ ከመተ ቆየ፣ ፍቅር የሚባል ነገር የለም፣ የኢትዮጵያ ወንዶች ገንዘብ ብቻ ነው የሚወዱት ምናምን የሚሉት ይገኙበታል። ቀልድ መስለው ፈገግ ቢያሰኙም እነዚህ ቃላት በፍቅር ከደሙ በርካታ ልቦች የወጡ ቃላት ናቸው። ያው የሚያለምጠው እንዳለ ሆኖ ማለት ነው። አንዳንዶቹ በጥቅም ተታለው ፍቅራቸው ገደል ገብቷል። ፍቅር የሚባል ነገር የለም የሚለው ቃል እንኳን በጣም የተጋነነ ጨለምተኛ አመለካከት ነው ብዬ አስባለሁ። አልተገጣጥሞም ሊያጋጥም ይችላል። አጭበርባሪ አፍቃሪ ሊያጋጥምሽ፣ ታማኝ የሆነ ከአንድ ጊዜ በላይ ሞክረሽ አተሽም ይሆናል። ፍቅር የለም የሚል ድምዳሜም ላይ መድረስ ግን ስህተት አይመስላችሁም? ወደ ገደለ ጉዳያችን ስንገባ በጥቅም የታሰረው አፍቃሪሽ ከሚያሳያቸው አምስቱ ምልክቶች አንደኛ፣ ጥቅሙን ደጋግሞ ያስታውሳል። ጥቅመኛ ወዳጅ ትልቁ ዓላማው በዚህም በዚያም ብሎ አባብሎ ዋቴ ለቆ የፈለገውን ነገር ማግኘት ነው። ስትተዋወቁ ጀምሮ የቀረበች ጥቅምን ፍለጋ ሊሆን ይችላል። የሚያወራሽም ደጋግሞ ስለፈለገው ነገር ይሆናል። እንደ መጽሐፍ ቃል ይደጋገመዋል። ሲያሰኘውም ፋታ ያሳጣሻል። ይህን ካልሰጠሽኝ ወይም ልትሰጭኝ ካልተዘጋጀሽ እንዳታውሪኝ እያለም ያስቦካሻል። እና መች ነው ብሩን የምትልኪልኝ? የሆነ ስራ ጀምሬ ቤት እያሰራው ምናምን ላፕቶፕ ተሰብሮ ምናምን በቃ ነጠላ ዜማ ይለቅብሻል። ሆፕ ኢንተርቴንመንት ሆኖብሽ ቁጭ ይላል። ሁለተኛ፣ ለፍቅራችሁ ግድ የለውም። ለፍቅር ስትሉ የምትገናኙበት ጊዜ፣ ሁኔታ፣ ቦታ ትኩረት ያጣል። የምትገናኙት እቃውን ለመቀበል ወይም ስለ እቃው ለማውራት ይሆናል። በቃ የእናንተን እቃ ተሸክማችሁ ሰው የሰራውን እቃ ለመሰጣጣት እንገናኝ ትባባላላችሁ። መች ነው የምትልክልኝ በሚለው ይደውልልሻል። ይሄ ብራንድ እኮ እዚህ ስለሌለ እዛ በቃ ስለምታገኙ ነው ብትልክልኝ እያለ ይጀናጀንሻል። አንቺም የምትደውይለት ያው ብሩን ልኬ ልካለው ለማለት ይሆናል። ስለ ናፍቆታችሁ ስለ ፍቅራችሁ የምታወሩት መቼ ነው? አጅሬው ቀርሽውን ቻፓውን ካገኘ በኋላ መስሚያው ጥጥ ነው። ሶስተኛ፣ የሚያጋጫችሁም የሚያስታርቃችሁም ጥቅም ከሆነ። በፍቅር ስም አንድ ላይ ብትሆኑም መጋጨትና መጣላት ሊኖር ይችላል። አለመግባባት የተለመደ ነገር ነው። ዋናው የሚያጋጫችሁ ምንድን ነው የሚለው ነው። ያን ገንዘብ ስላላክሽልኝ ወይም ስልክ ላኪልኝ ብልሽ አሁን አልችልም ስላልሽኝ ከሆነ ምክንያቱ ይሄ ንግድ እንጂ ፍቅር ይባላል እንዴ? አብዛኛውን የሚያስታርቃችሁም ጥቅም ነክ ነገር ከሆነ በውሸት ማስታረቅ እንደሚባለው የሀገራችን አባባል በቀላሉ እርቁን መቀበል አይከብድም ትላላችሁ? መታረቅ፣ ዳግም አንድ መሆን፣ መፋቀር ደስ የሚያሰኝ ነገር ቢሆንም እርቃችሁ ግን በጥቅም የታሰረ ከሆነ ጥቅሙ ሲጎድል ዳግም ላለመጣላታችሁ ምን ዋስትና አለ? አራተኛ፣ ለሚባክንብሽ ነገር አለማሰቡ። በጥቅም የታሰረ ፍቅር ለሚባክን ገንዘብ፣ ጊዜ፣ ጉልበት ግድ አይሰጥም። የሰጠሽው ገንዘብ በማይረባ ነገር ቢባክን ግድ የለውም። እድሜሽም እሱን እየጠበቅሽ ቢያመልጥሽ ለሱ ቦታ የለውም። አንድም ገንዘቡን አልለፋበትም፣ አንድም ወደፊት ከአንቺ ጋር የመሆን ዓላማ ስለሌለው ኪሳራ ውስጥ ብትወድቂ አይጨንቀውም። ቀን ከሌት ሰርተሽ ደም ተፍተሽ ላገኘሽው ነገር ግድ ከሌለው የማያሰብልሽ ከሆነ አጅሬው በሌታ የመሆን እድሉ ከፍተኛ ነው። ምንም ይሁን ምን ጥቅም አይጉደልበት እንጂ መንከራተትሽ ግድ አይሰጠውም። የፍቅር አጋሪሽ እንዲህ አይነት ከሆነ ቆም ብለሽ ማሰብ
አይገባሽም። አምስተኛ ሰርቶ የመለወጥ ነገር አለማሳየቱ። ይሄ ትንሽ ለየት ያለ መልእክት ይመስለኛል። ሀገራችን የበርካታ ስራ ጦጣቶች ጎሬናት። በዚህ ምክንያት አፍቃሪ ስራ የሌለው ቢሆን አያስገርመኝም። አስቸጋሪው ነገር ይሄ ልጅ አንቺን እየገዘገዘ መኖር፣ እጅሽን መጠበቅ ብቻ አላማው ካደረገ፣ ሰርቶ የመለወጥ እንቅስቃሴ ካላሳየ የቀረበሽ ለጥቅም ሊሆን ይችላል ማለት ነው። በእርግጥ አንዳንዴ አብረን እንደግ ብሎ በገንዘብሽ ከተደራጀ በኋላ የታውቂኛለሽ የሚልም አይኑን በጨው ያጠበ ከሃዲ አይጠፋም። ከላይ ያነሳናቸው ዋና ዋና ምልክቶች ናቸው። እናንተስ ምን አይነት ምልክቶች አሉ ብላችሁ ታስባላችሁ? አንዳንዶች የፍቅር ታሪካቸውን ከነገሩኝ ሌላ ሴት እንዳትቀማባቸው ልጁን ላለመነጠቅ ብለው ገንዘብ የሚልኩ ገጥመውኛል። ወቸው ጉድ አሉ። በተለይ በአረቡ ዓለማት በርካታ ሴቶች በሚገኙበት ጥቂት ወንዶችም ባሉበት ስፍራ እንደዚህ አይነት ነገር ያለና የሚታወቅ ነው። ያው አንዳንድ ወንዶችም ከችኮቹ በሚያገኙ ገንዘብ ብቻ ዘና ብለው የሚኖሩም አሉ። ኦ ፈልገው ፈቅደው የሚሰጡት መስጠት መብታቸው ገንዘቤ ነው ያንተ አይደል ምን አገባ ከምትሏ የልጅ ሀብታም ሰውረን ነው ሌላ ምን ይባላል። እኔ ማውራት የፈለኩት ተሸውደው ፍቅር መስሏቸው ለሚሰጡት ነው። እነዛም ቢሆኑ ያ ፍቅር ያሉት አይጠቅማቸውም። አንሰማችሁም ምን አገባችሁ ካሉን ግን እሱን ስትገረፊ ታወሪዋለሽ ብለን እንዘላቸዋለን። እንደማስበው በጥቅም የታሰረ ፍቅር ጊዜያዊ ነው። ያን አግኝቶ ላሽ ማለቱ አይቀርም። ለነገሩ ለጥቅም ብሎ ቀርቦሽ ፍቅርሽም በዚያ የሚያሰምጠው ሊኖር ይችላል። ዋናው አሪፍ አስማጭ መሆንሽ ነው። ይሄ ግን ከስንት አንዱ ላይ የሚከሰት ነውና ጥንቃቄ አድርጊ። ያው ሆነ ሆነና በፍቅር ህይወትሽ ውስጥ ጥቅም እንዳይቆጣጠራችሁ ተጠንቀቂ። የራስሽን የባንክ አካውንት ከፍተሽ ገንዘብሽን በራስሽ ስም ብታስቀምጪ መልካም ነው። ፍቅረኛዬ ስለሆነ በሱ ልኬ አስቀምጣለሁ ማለት ዘበት ይመስለኛል። ፍቅረኛዬ ስለሆነ ነው ብለሽ ፍቅርና ገንዘብን አትደባልቂ። ተባብራችሁ የመስራት የመለወጥ እቅድ ካላችሁ መልካም አድርጋችኋል። ነገር ግን ፍቅራችሁ አንድ፣ ቢዝነሳችሁ ደግሞ ሁለት ተብሎ መለያየት አለበት ባይ ነኝ። ከሀገርሽ የወጣሽው የሰው ፊት የሚገርፍሽ ችግርን ለማሸነፍ መስሎኝ ከደላሽማ ለምን እዛው ሀገርሽ የሞቀ ህይወትሽን አትኖሪያትም? በፍቅር ስም የተለወጠ በጥቅም የታሰረ ፍቅር አያንበርክክሽ። በጊዜያዊ ቃላት አትሸወጂ። ትልቁን አላማሽን አትርሺ። ለጥቅም እንደቀረበኝ ያውቃለሁ ያልሽም ሌላ ስለማላገኝ ነው ብለሽ ራስሽን አታታሊ። በሌሎች የደረሰ ባዶ እጅ መቅረት ባንቺ ካልደረሰ አታምኝም ማለት ነው። ባይ እንከባበር ንቂ። ሌላ ደግሞ አንዳንዴ ገጥሟችሁ ያውቃል፣ ጓደኛሽን ለመጥበስ ፈልጎ ጓደኛሽን መቅረብ አስቸጋሪ ሲሆንበት አንቺን እንደወደደሽ በመምሰል ይጠጋሻል። ጓደኛሽ ደግሞ የጓደኛዬ ወዳጅ ወዳጄ ነው በሚለው ተቀርበዋለች። አጅሬም ጓደኛሽን ይዞ ሀፈፍ አድርጎ ላፍ ይልልሻል። እዚህ ድረስ ይደርሳል። በጥቅም የታሰረ ፍቅር አያምጣው ነው። ለመሆኑ በዚህ ዘመን ፍቅር በጥቅም ተለውጧል ትላላችሁ? በጥቅም የታሰረ ፍቅርንስ ወደ ትክክለኛው ፍቅር መመለስስ ይቻላል ብላችሁ ታስባላችሁ? እስቲ እንመካከር። ኮምቱልኝ፣ እኔም በኮሜንታችሁ ላይ ሀሳብ እሰጥበታለሁ። ለዛሬ አበቃው። ቅወጥ ሳደርገው የነበርኩት አሽሩካ ነበርኩ። ስለተከታተላችሁኝ አመሰግናለሁ። ወይም ቪዲዮ ከወደዳችሁት ላይክ፣ ለሌሎችም ጠቃሚ መልእክት ስለሆነ ሼር ማድረግ አትርሱ። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ፈጣን መልእክቶቼ እንዲደርሳችሁ ማድረግ ትችላላችሁ። ሰላምና ፍቅር ባላችሁበት ብዝት ይበለላችሁ። አቦ ከጥቅም የጸዳ ፍቅር ያዝነብብን። አሽሩካ የምርጦች ምርጫ፣ የይቅርታ ልብ ለሁላችን።